ዛሬ የምናየው በ2024 ወጥቶ ለእይታ የቀረበውን ዘ ቢ ኪፐር የተሰኘ ምርጥ የአክሽን ዘውግ ያለው ፊልም የምናይ ይሆናል። ፊልሙን ከመጀመራችሁ በፊት ቪዲዮ ላይክ፣ እንዲሁም ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። ታሪካችን የሚጀምረው አንድ ንብ አርቢን እያስመለከተን ነው። ይህ ሰው ክሌ ሲባል ንብ ማርባት ያስደስተዋል። ክሌ አንድ ገለል ያለ ጫካ ቦታ የሚኖር ሲሆን እናም አንዲት እንደ እናቱ የሚያየት ጎረቤት አለው። ክሌም ማሮቹን ከሰበሰበ በኋላ የተወሰነ ማር ለጎረቤቱ ይሰጣታል። በቀጠለም ወደ አንድ ጋረጅ በመግባት ንቦቹን መንከባከቡን ይቀጥላል። በሌላ በኩል የክሌ ጎረቤት የሆነችው አማንዳ በላፕቶፖ ላይ በአንድ ስራ ስትጠመድ እንመለከታለን። በድንገትም ኮምፒውተሯ በአንድ ቫይረስ ይጠቃል። እናም ድሮ ወደ ምትሰራበት አንድ ኩባንያ ድርጅት በመደወል ላፕቶፖ በቫይረስ እንደተጠቃ እና ለማስተካከል ምን ማድረግ እንዳለባት ትጠይቃቸዋለች። እነሱም ላፕቶፖ እንዲስተካከል አንዳንድ ስቴፖችን ይነግሯታል። አማንዳ ስላረጀች ብዙ የኮምፒውተር እውቀት አልነበራትም። እነሱም አማንዳን አንድ መተግበሪያ እንድታወርድ ካደረጓት በኋላ አማንዳ እነሱ የምትላቸውን እያደረገች ከመተግበሪያውን እንዳወረደችው እነሱ ምንም አታውቅም ብለው ሀክ ያደረጓታል፣ ማለትም ይጠልፏታል። አማንዳም ከአካውንቷ $200,000 እንዳለ ከተመለከቱ በኋላ ሙሉ ገንዘቧን በአንድ ይዘርፏታል። አማንዳም ላፕቶፖ ሲጠፋ ምን እንደተፈጠረ ስጠይቃቸው ምንም ሊመልሱላት አልቻሉ። ላፕቶፖም ሲከፈት በአካውንቷ ውስጥ ምንም ገንዘብ እንደሌለ ተመለከተች። አማንዳም ይህን በማየቷ እስካሁን የለፋችበትን ገንዘብ እንዴት ተሸውዳ በመበላቷ በጣም ታዝናለች። ትዕይንቱ የሚቀየርና አመሻሽ ላይ ክሌ እንደተለመደው ለአማንዳ ማር ይዞላት ወደ ቤቷ እየሄደ ሳለ በሩ ማንም ሊከፍትለት አልቻለም። እሱም ግራ እየገባው በሩን ከፍቶ ይገባል። የሆነ ችግርም እንዳለ ስለተገነዘበ ቀስ ብሎ ወደ ክፍሏ ሲገባ በድንገት የአማንዳ ልጅ ከኋላ ሽጉጥ ትደቅንበታለች። የአማንዳ ልጅ የሆነችው ኤማን ፖሊስ ስትሆን እናቷን ሞታ ስትመለከት ትደነግጣል። ኤማን እናቷ ገዳይ ክሌ መስሏን ነበር። እሱንም በመጠርጠር ላይ እያለች ክሌ ግን እሱ ጎረቤቷ እንደሆነ ያስረዳታል። ወዲያውም አጋሯቿና ፖሊሶቹ ይመጡና ምርመራቸውን ይጀምራሉ። ፖሊሶቹም አማንዳ ራሷ እንደገደለች ይናገሩ፣ ነገር ግን ኤማን ይህ የተጭበረበረና እናቷ መቼም ራሷን እንደማታጠፋ ትገልጽላቸዋለች። ፖሊሶቹ ግን በእጇ ስለት ይዛ እንደነበር እናም በሌላም አሻሯ እንዳለ የእናቷ ብቻ እንደሆነ ይገልጹላታል። በመቀጠልም ወደ ክሌ ከሄደች በኋላ ወደ እናቷ ቤት ለምን እንደመጣ ትጠይቋለች። እሱም ንብ አርቢ እንደሆነና እሷ ማር ሊሰጣት ወደ ቤቷ እንደሄደ ይነግራታል። ኤማ ክሌን ብትጠራጠረውም ወደ ቤቱ ሄዳ ግን ትመለከት ብዙ የንብ ቀፎችን ትመለከታለች። ከዚያም ክሌ ንጹህ እንደሆነ በማሰብ ከአካባቢው ትሄዳለች። ወደ እናቷ ቤትም ከሄደች በኋላ ላፕቶፖ ስትመለከት ከአካውንቷ ውስጥ ምንም አይነት ገንዘብ እንደሌለ ትመለከታለች። በዚህ የበለጠ ትጠራጠራለች። ነገሮችንም ለማጣራት ወደ ክሌ ጋር በመሄድ ስለጠረጠረችው ይቅርታ ልጠይቆ እንደመጣች ትነግሯለች። ክሌም ችግር እንደሌለው ከነገራት በኋላ አብረው ወደ ኤማ ቤት ይሄዳሉ። ኤማም እናቷ አጭበርብራ እንደተዘረፈች ለክሌ ትነግሯለች። እናቷ ድሮ የሚሰራበት ኩባንያ ምን አይነትና የት እንደሆነ ይጠይቃታል። እሷም ድርጅቱ ለበጎ አድራጎት የሚሰበሰብ የገንዘብ ማሰባሰቢያ ድርጅት እንደሆነና አብዛኛውን ጊዜ እናቷ ከወጣች በኋላ ከአንዳንድ ሰው እያጭበረበሩ ገንዘብ እንደሚሰርቁ ትደርስበታለች። ክሌም ከዚህ በፊት እናቷ ስለ ስራዋ ነግሮ እንደማታውቅ ከነገራት በኋላ ይለያያሉ። በመቀጠልም ክሌ ወደ አንድ የማይታወቅ ሰው ጋር በመደወል ለዚህ ለማይታወቅ ሰውም ስለ ኩባንያው አንዳንድ ምስጢራዊ ነገሮችን ጠይቆ ከተነገረው በኋላ ወደዛ ድርጅት ይሄዳል። ጋዝ ይሸከምና ወደ ውስጥ ሊገባ ሲል ጠባቂዎች ያስቆሙታል። ችግርም ለመፍጠር ሲሞክሩ ክሌ በአስገራሚ ድብድብ ይደበድባቸውና ወደ ውስጥ ይገባል። ወደ ውስጥ ገብቶ እዛ ድርጅት ውስጥ የሚሰሩትን ሰዎች እንዳለ ቤቱ ሊያቃጠል እንደሆነና እንዲወጡ ይነግራቸዋል። እነሱ ምን አይነት ቀንድ እንደሆነና በስራቸውም ተጠምዶ ስለሆነ ፉ ዘግቶ እንዲወጣ ይነግሩታል። ቀንድ የማይመቸው ክሌ ግን አንደኛው ሰራተኛ ከልክ በላይ ይቀጠቅጠዋል። ሰዎቹም ይህ ሲመለከቱ አንድ በአንድ መውጣት ይጀምራሉ። አንዳንዶቹም ሲያንገራግሩ፣ ክሌ ግን ያመጣውን ጋዝ ቤቱ ላይ ማርከፍከፍ ይጀምራል። በዚህ ሰዓት ሰዎቹ አንድም ሳይቀር ከድርጅቱ ይወጣሉ። የድርጅቱ መሪ አባል ምን እያደረገ እንደሆነ በመጠየቅ ሰዎቹን ይልክበታል። ክሌም በአስገራሚ ፍልሚያ ሁሉንም ይቀጠቅጣቸዋል። መቀጠልም ከጨረሳቸው በኋላ አንዳንድ ቦንቦችን ከጠመደ በኋላ የድርጅቱ መሪ አባል እንጽዋት ሰዎች ከዚህ በኋላ እንዳያጭበርብር ከነገረው በኋላ ከድርጅቱ ይወጣል።
ድርጅቱንም በከባዱ ያፈነደዋል። የኩባንያው መሪ አባል ለዋናው የኩባንያው ድርጅት ማት ጋሪ ደውልና የተፈጠረው ሁሉ ይነግሯል። ማትም በመደናገጥ ይህ ሰው ማን እንደሆነና ለምንም እንዳፈነዳ እንዲያጣራ ነገረው። ሰውየውም ግን እንደሰማው ከሆነ ባለፈው አጭበርብሮ የሰረቁት ገንዘብ እሱ ሊሆን እንደሚችል ይነግሯል። ማትም አሁን ያለውንና አድራሻውንም እንዲያጣራ ከነገረው በኋላ እሱ ሰራተኛ የተፈጠረውን ይነግሯል። በመቀጠልም የድርጅቱ አባል የሆነ ሰውዬ ለማት ይደውልለትና የክሌን አድራሻ እንዳገኘው ይነግሯል። የማት ስራ አባል ሰዎቹን ከሰበሰበ በኋላ ወደ ክሌይ ቤት ይሄዳል። በዛ ሰዓት ክሌይ መኪናውን ይዞ ይሄዳል። የማት ስራ አባሎችና ሰዎቹ እቃውን ስላወደመ እሱንም እቃ እንዲያወድሙ ከነገራቸው በኋላ እሱን የንብ ቀፎዎችን ይተኩሱባቸውና ያበግሟቸዋል። ወደ እሱ መጋዘንም ከገቡ በኋላ ክሌይን መፈለግ ይጀምራል። ክሌይም ተደብቆ ነበር። የማትን ሰዎችንም እንዳለ ይቀጠቀጣቸዋል። ከጨረሳቸውም በኋላ ወደ ማት ስራ ባል የሆነ ሰውዬ ጋር በመሄድ ክሌይ የማትን ጣቶች ይቆርጥለታል። በሌላ በኩል ኢማና ቡድኖቿ ክሌይ ወደ አቃጠለው ድርጅት ሄዶ እየመረመሩ ነው። ወደ ክሌይ ስንመለስ የማት ስራ ባል የሆነው ሰውዬውን ወደ ማት እንዲደውል ካደረገው በኋላ ክሌይ ሊገሉት እንዳልቻሉ ለማት ይነግሯል። ስልኩንም ሳይዘጋ ክሌይ ከመኪናው እስካወጡ በኋላ አንድ ገመድ ካሰረው በኋላ አሰረበትንም ገመድ ከመኪናው ጋር ያስረዋል። ክሌይም መኪናውን ካስነሳ በኋላ ወደ አንድ ወንዝ እንዲገባ ያደርጋል። በዚህም አማካኝነት ሰውየው በገመዱ ተጎትቶ ወደ ውሃ ውስጥ ይገባል። ይህን ሁላ ስቃይ ሲያደርግ የሰማው ማት በክሌይ ድርጊት ይደናገጣል። ክሌይም ስልኩን ካነሳ በኋላ ሲያናግረው ማት ማንም ይሁን ማን እንደሚገለው ይዝትበታል። ክሌይም በቅርቡ መጥቶ እንደሚይዘው ጠንቅቆት በመኪናው ይሄዳል። ወደ ነማትም ስንመለስ የማት ስራ አጋር የሆነው የጠባቂዎች ኃላፊ እስታር ስለ ክሌይ አንዳንድ መረጃዎችን እንዳገኘ ይነግሯል። ክሌይም በኤፍቢአይ ውስጥ ለአመታት እንደሰራና እንደሚያውቀውም ይነግሯል። እናም ክሌይ በጣም አደገኛ ሰው እንደሆነም ጨምሮ ይነግሯል። ማትም ስታርክን በሆነ መንገድም አድርጎ እንዲጠብቀው ይነግሯል። በእሱ አካባቢ ብዙ ሰዎችን እንዲጠብቁት እንዲያደርግ ይነግሯል። የጥበቃው ኃላፊ ስታርክ እንደሚያደርግና ይህንንም ለእናቱ ማሳወቅ እንዳለበት ይነግሯል። እና ስህተታቸውን መቀነስ እንዳለባቸው ያሳውቋል። የጥበቃውም ኃላፊ ስታርክ ለማት እናት በመደወል የተፈጠረውን ይነግራታል። የማት እናትም ልጇን እንዲጠብቅላት ትነግሯለች። በመቀጠልም ስታርክ ወደ አንድ የጥበቃ ኃላፊ ቡድን መሪ ደውላል። በእነሱ ክሌይን ለመግደል አንድ የእነሱ ምርጥ የሆነ አዳኝ ወይም ገዳይ የሆነ ሰው እንዲልኩለት ይጠይቃቸዋል። በሌላ በኩል ኤማና ቡድኖቹ በድጋሚ ክሌይ የገደለውን ሰው ወደ ወንዙ ሂዶ እየመረመሩ ነው። አስክሬኑንም አውጥቶ ሲመለከቱት የሰውየው ጣቶች እንደተቆረጠ ተመለከቱ። በሌላ በኩል ለስታርክም ክሌይን ለመግደል ያዘዘውን ገዳይ እንደተገኘለት ይደወልለታል። ስታርክም ነፍሰ ገዳዩ ክሌይን እንዲገደል ያደርጋል። ክሌይ አንድ ማደያ ውስጥ ለመኪናው ነዳጅ እየሞላ ነበር። በድንገትም በስታርክ የተላከችው ነፍሰ ገዳይ ክሌይ ላይ ከባድ ጥቃት ትፈጽምበታለች። እየተኮሰችም ክሌይ ይሰወርባትና ይህኛው ሽጉጥ ስለማያዋጣት ከኋላ ያመጣችውን ከባዱን የማሽን ሽጉጥ ክሌይ ላይ የማት ሽጉጥ ታወርድበታለች። ክሌይም ወደ መኪናው በመሄድ በትንሽ ብልቃት የነበረውን ማር በማውጣት ልጅቷ ላይ ወርውሮ ይደፋባታል። ላይተሩንም በማውጣት ልጅቷን ያቃጥላታል። ከመሄዱ በፊትም ከልጅቷ ላይ ጣቶቿን በመቁረጥ በአንድ ብልቃት አድርጎ ይወስደዋል። እንደተለመደውም በእሱ አገዳደል ማደያውንም በማፈንዳት ከአካባቢው ይሰወራል። ከደቂቃዎች በኋላም ለስታርክ የላከችለት ነፍሰ ገዳይ ለስታርክ በመደወል ነፍሰ ገዳዩ ክሌይን መግደል እንዳልቻለች ለስታርክ ትነግረዋለች። ስታርክም በመበሳጨት ምን አይነት ነፍሰ ገዳይ እንደላኩ እየተበሳጨ ይነግራታል። እሷም ያላቸው አደገኛ ገዳይ እንደነበረች ነገር ግን ምንም ማድረግ እንዳልቻለች ታሳውቋለች። በቀጣይም ይህ ፍንዳታ የመረራት ኤማ በድጋሚ ክሌይ ወደ አቃጠለው ማደያ ቦታ ሄደው መመርመራቸውን ይጀምራሉ። ትዕይንቱም ሲቀየር ስታርክ በድጋሚ ክሌይን ለማስገደል ብዙ ሰዎችን መቅጠር ይጀምራል። ስታርክም ለሰዎቹ የክሌይ ፎቶና አንዳንድ መረጃዎችንም ይሰጣቸዋል። በሌላ በኩል ክሌይ ወደ አንድ ፋብሪካ ይሄዳል። ወደዛ ፋብሪካም ሲገባ ፈሳሽ ነፍሰ ገዳይ ላይ የቆረጠውን ጣት በመውጣት በአሻራው የፋብሪካውን በር ይከፍታል። ወደ ውስጥም እንደገባ እነዚህ አጭበርባሪ ዘራፊዎችን የሚሰሩበት ዋና ዋና ድርጅቶችን ያጣራል። በሌላ በኩል ኤማ እና ባልደረባዋ እስካሁን ስለተከናወኑት ግድያዎች በጥብቅ ማጣራት ይጀምራሉ። ኤማም ክሌይ ብዙ ሰዎችን እንደገደለ እናም የተወሰኑ ድርጅቶችን እያፈነዳ እንደሆነ መግለጽ ትጀምራለች። እናም አሁን የተቀሩት አንዳንድ ድርጅቶች ስላሉ
እነሱንም ከማጥፋቱ በፊት እሱ ቀደመው ይደርሱበት እንደሚገባ ትገልጻለች። በተጨማሪም የማል አለቀዋ ይህን ለማድረግ የተወሰነ ወታደሮች እንደሚያስፈልጋቸው ተጠይቀዋለች። አለቀዋም ይስማማና ወደ ስራቸው ይገቡ ይነጋገራሉ። በሌላ በኩል አንድ ከፍተኛ የሆነ ኩባንያ ድርጅት እንመለከታለን። እዛም አሉ ሰዎች እንደተለመደው የማት ሰዎች ሲሆኑ አሁንም ሰዎች ብር እያጭበረበሩ እየሰረቁ ነው። የማት ባልደረባም ማለት ኩባንያውን የሚመራው ሰውዬ ለሰዎቹ ስለ ስራው እየገለጸላቸው እያለ ፖሊሶች በመምጣት ወዲያውኑ ይህን ቦታ ለቆ እንዲወጡ ይገልጹላቸዋል። ነገር ግን የማት ስራ ባልደረባ ሊስማማ አልቻለም። እነሱ አሁን ላይ ማጣት የሌለባቸው ስራ ላይ እንደሆኑ ይገልጽላቸዋል። ካልሆነም ደግሞ ለዋናው ባለቤቱ ማት ደውለው ፈቃድ እንዲጠይቁ ይናገራል። ወዲያውኑም ለማት ከደወሉ በኋላ ማትም ፖሊሶቹን እንዲወጡና ምንም አይነት ፈቃድ እንዳሰጠ ይነግራቸዋል። ፖሊሶቹም ወዲያው ምንም ማድረግ ስላልቻሉ ይወጣሉ። ሌሎች ወታደሮችም ድርጅቱን ከስር ሆነው እየጠበቁት ነው። ምክንያቱም ክሌ ይህን ድርጅት ሊያጠፋ ስለሚመጣ ነበር። በድንገትም ክሌ ወደ ወታደሮቹ ይሄድና እነሱን ለማዘናጋት ማዩን ነገር ይቀባጣጠናል። ወታደሮቹም ክሌን ስላላላወቁት ዝም ብሎ እያዳመጡት ነበር። ወዲያውም አንደኛው ወታደር ክሌ እንደሆነ ሲናገር እሱን ለመያዝ ይረባረቡበታል። ክሌ ግን በአስደናቂ ፍልሚያ ሁሉንም ደብድቧቸው ይጨርሳቸዋል። በመቀጠልም ወደ ድርጅቱ ከገባ በኋላ ወደ ሰዎቹ ይቀላቀላል። ድርጅቱ ውስጥም ፖሊሶቹ ስለነበሩ ምንም ማድረግ አልቻለም ነበር። ፖሊሶቹ በመውጣት ላይ ያሉ ክሌይም ወደ ማት ስራ ባልደረባ በመሄድ አሁኑኑ ድርጅቱን ለቁ፣ እዛ ለሚሰሩ ሰዎች አሁኑኑ ለቀው እንዲወጡ ይነግዛቸዋል። በዚህ ሰዓትም የማት ባልደረባ ለፖሊሶች በመጮው ወዲያው ኃይለኛ ተኩስ ይፈጠራል። ክሌይም እንደምንም እየተሯሯጠ ወታደሮችን መደብደብ ይጀምራል። አንዳንድ ወታደሮችንም በሚገርም ብልሃት እየሸወዳቸው ይገላቸዋል። በመጨረሻም ወደ ማት ስራ ባልደረባ ከሄደ በኋላ ሁለተኛ ከንጹሐን ሰዎች እንዳይሰርቅ እየነገረው ሰውየውን ያሰቃየዋል። በመቀጠልም የጎረቤቱን የአማንዳን ፎቶ እያሳየ ይህችንም ሴት ለምን እንዳጭበረበሩ ይጠይቋል። እናም ለማን እንደሚሰራ ካልነገረው እንደሚገለው ይዘትበታል። ለማትም እንደሚሰራ ይነግረዋል። እዛም እያለ ኤማና ባልደረቦቿ ወደ ክሌ ይመጣሉ። ክሌም ልክ ኤማን እንዳጃት ይደበቃል። ኤማ እጁን እንዲሰጥ ለክሌ ብትነግረው ወዲያውኑ ያዘናጋቸውና መሮጥ ይጀምራል። በመንገዱ ላይም የኤማ ጓደኛ የስራ ባልደረባ ያገኘውና በደም ሳይጎዳው አጥቅቶት ብቻ ይሄዳል። ኤማም ወደ ጓደኛዋ ትሄድና ደህንነቱን ትጠይቋለች። በሌላ በኩል ማትና ስታርክ አንድ ፓርቲ ውስጥ እንመለከታቸዋለን። በዝግጅት ውስጥ አብረው እያወሩ እያለ ማትና ስታርክ ከእንግዶቹ ለየት ብለው ስታርክ እስካሁን የተፈጠረው ነገር ሁሉ ለእናቱ መንገር እንዳለበት ለማት ይነግሯል። ምክንያቱም ይህን ካላደረገ ፖሊሶች የእሱን ኩባንያ ድርጅት ሊወስዱት እንደሚችሉ ይነግሯል። ማትም እያንገራገረ ለእናቱ ይደውልና በኩባንያ ውስጥ ትንሽ ችግር እንዳለ ይነግራታል። እናም እርዳቷንም እንደሚፈልግም ጨምሮ ይነግራታል። እናቱ ሁሉንም መረጃ እንዲሰጣትና እንደምታስተካክለው ትመልስለታለች። በዚህም የምንረዳው የማት እናት የአሜሪካ ፕሬዝዳንት ነበረች። በሌላ በኩል እነ ኤማም ለስራ ባልደረባ ጓደኛዋ ቀጣይ ክሌ ማትን ሊገሎ እንደሚችል ትነግሯለች። እናም አንድ ዴኒዘር የሚባል ኩባንያ በማጭበርበር የተካኑ የማት ሰዎች እንደሚሰሩበት ለአለቃዋ ለኤፍቢአይ ኦፊሰር ሀሳቧን ትገልጽለታለች። ኤማም ያ ኩባንያ የማትና የእናቱ እንደሆነ የማት እናትም ማት የሚሰራውን ወንጀል ከስር ከስር እየሄደች እንደምታጠፋለት ሀሳቧን ትገልጻለች። እናም ነገር ግን የማት እናት ማት እንዴት እያጭበረበረ እንደሚዘር እንደማታውቅ ትናገራለች። በእውነቱም የዚህ የኤደርፌሰን ድርጅት ሶፍትዌሩ በጣም ጠንካራ እንደሆነና ሁሉንም የአረጋውያንን ገንዘብ አጭበርብሮ ሲዘርፉ እንደማይለቀባቸው ትገልጻለች። የኤፍቢአይ ኦፊሰሩም አለቃዋ ይህን ሁሉ መረጃዋን ከሰማ በኋላ ይህ መረጃ ከእነሱ መሃል መውጣት እንደሌለበት ያስጠነቅቃቸዋል። ምክንያቱም ወደፊት ችግር ስለሚፈጥርባቸው ነው። ኤማም አሁን ክሌ ማትን እና እናቱ ሊገል እንደሚችል ትናገራለች። እናም አሁን እነሱም ከክሌ ጥቃት መታደግ እንዳለባቸው ይወያያሉ። አለቃቸውም የተወሰነ ወታደሮችም እንደሚልክላቸው ለነ ኤማ ይነግራቸዋል። በማግስቱም ኤማና ጓደኛዋ ዋይት ወደ ፕሬዚዳንቷ የሆነችው የማት እናት ጋር በመሄድ ጥብቅ ክትትል ማድረግ ይጀምራሉ። ውስጥም ስታርክ አንድ አደገኛ ተፋላሚ ማትን እንዲጠብቅ ለማት ይቀጥርለታል። ከቆይታም በኋላ የማት እናት ከስታርክ ጋር ትገናኛለች። ፕሬዚዳንቷም የማት እናት ቃለመጠይቅ ስላለባት ዝግጅት ላይ ናቸው። ለዝግጅቱ የሚሆኑ እቃዎችም በመኪና ተጭኖ እየመጡ ነበር። መኪናዎችም በደንብ እየተፈተሹ ነው፣ ምክንያቱም ክሌ ሊመጣ ይችላል ብሎ ስላሰቡ ነው። እንደታሰበው ክሌ አንድ መኪና ስር
ተደብቆ ሲገባ እንመለከታለን። አንደኛውም ጠባቂ ማኪና ስር ገብቶ እየፈተሸ ያለ ክሌን ይመለከቷል። ክሌን በፍጥነት ሰውየውን በማፈን ይገለዋል። በመተኩም ሰውየው ማኪና ላይ በማንጠልጠል ጠባቂ መስሎ ከማኪናው ስር ይወጣል። የፖሊሶችንም ልብስ ስለለበሰ ማንም ሊያውቀው አልቻለም። ከቦርሳዎችም ቦምቦችን እያወጣ እዛው ቤተ መንግስት ውስጥ መትከል ይጀምራል። ልብሱንም አሁን ያወላልቅና ኖርማል ተጋባዥ መስሎ ወደ ቤተ መንግስቱ ይገባል። እና ኤማም በዝግጅቱ ላይ መጠጥ እየጠጡ የተዝናኑ ነው። በድንገትም ኤማ ክሌን ትመለከተውና ክሌን እንዳየችው ለሁሉም ተሳውቅና ፖሊሶቹ ፍለጋቸውን ይጀምራሉ። ለማት የተዘጋጀውም ጠባቂ የራሱን ሰዎች ማትን እንዲፈልጉት እንዲገቡ ይፈቅድላቸዋል። ነብሰ ገዳዩም እንዳሰበው ክሌን ይዘዋል። እንዲንበረከክም ከነገረው በኋላ ድጉጡን ደቅኖበት ሊተኩስበት ሲል ኤማ ይህን እንዳያደርግ እና እንደሚያስጠይቀው ትነግረዋለች። ወደ ነማትም ስንመለስ የማት እናት ይህ ክሌ የተባለ ሰው እውነቱ ሳይደብቅ ማን እንደሆነ ትጠይቋለች። ማት ምንም እንዳታስብ ቢነግራትም እስካሁን ምን እየፈጠረ እንደሆነ ትጠይቋለች። በማውራት ላይ ያሉም የኤፍቢአይ የሆነው ኦፊሰር ወደ እነሱ ይመጣል። ኦፊሰሩ ለማት እናት ድርጅታቸው ገንዘብ እያጭበረበረ እና እየዘረፈ እንደሆነ ይነግራታል። ይህንንም የሰማችው የማት እናት ትደነግጣለች። ልጇን ማትንም ይህን የሚያደርገው እሱ እንደሆነ ትጠይቋለች። ማትም እውነት እንደሆነ ይናገራል። በሌላ በኩል ችግር ተደቅኖበት ያለው ክሌ ቅድም የተከላቸውን ቦምቦች ያፈነዳቸውና ፖሊሶችን አዘናግቶ ከቦታው ያመልጣል። እነ ማትም ክሌ እንዳመለጠ ሲረዱ የማት እናት ማትን እሷ ሀገሯን እየመራች እንደሆነና እሱንም ምንም እንዳላጎደለችበት እየነገረችው ለምን ይህን እንደፈጸመ እናም ህዝቡንም ለምን እንደሚዘርፍ እየጮች ተጠይቋለች። እናም አሁን የዘረፈውን ገንዘቦች እንዲመለስ ትነግሯለች። ማትም ይህንን በፍጹም እንደማያደርግ ለእናቱ ይመልስላታል። በሌላ በኩል ክሌ ጠባቂዎቹን እየደበደበ ወደ ነማት መገስገስ ይጀምራል። ለማት የተቀጠረው ነፍሰ ገዳይ ወደ ክሌ በመሄድ ይፋለመዋል። ከባድ ድብድቦችንም ያደርጋሉ። ክሌ የተወሰነ ድብደባዎች ደርሰውበታል። ነገር ግን የማይበገረው ክሌ በኃይለኛው እየቀጠቀጠው ነፍሰ ገዳዩን ያዳክመዋል። በመጨረሻም ደብድቦ ከጨረሰው በኋላ ወደ ነማት ክፍል ይሄዳል። እዛም ስታርክ ስለነበረ ሊያስቆመው ቢሞክረውም ክሌ ግን ፍቃደኛ አለ። ስታርክም እጁን አንስቶ ለማስቆም ይሞክራል። ክሌ ግን የስታርክን ጣቶች በመስበር በሩን መክፈት ይጀምራል። ማት በጣም ፈርቶ ነበር። በዚህም የኤፍቢአይ ኦፊሰሩን ተኩሶ ይገለዋል። ክሌም በሩን አፍንድቶ ይገባል። እዚህ ሰዓትም ማት በጣም ከመፍራቱ የተነሳ እናቱ ላይ ሽጉጥ ይደቅንባታል። ኤማም ወደዛ ክፍል ትመጣለች። ክሌ ማት ሲዘናጋለት ፈጥኖ ጭንቅላቱ ላይ በመተኮስ ይገለዋል እና ኤማና ከፖሊሶቹም ለማምለጥ ከመስኮቱ ላይ ዘለው ይወጣል። ኤማ ደርሳበት ሽጉጥ ብደቅንበትም ነገር ግን የእናቷን ገዳይ ስለተበቀለላት ቶሎ እንዲያመልጥ ተነግሯለች። ክሌም በፍጥነት ልብሱን ለባብሶ ወደ ባሩ ገብቶ ፖሊሶችን እያመለጣቸው እያሳየን ፊልማችን እዚሁ ላይ ያበቃል። ቤተሰቦች ዘቢ ኪፐር የተሰኘው ፊልም ያያችሁትን ይመስላል። በሌላ ፊልም እስከምንገናኝ ቸር ቆዩልን።